ጋቢያ ለጉሽ ማገሌ ቡፊያ ላይ ጭንጨጉላቸው ወዲያው ልውቅ ይሉብኛል ገና ይቼ ሳልጠግባቸው ሽማገሌው የጠፉ ስል ይታየኛል ሌላ ምስል የሚጋልብ ነጭ ፈረስ ወይ አንበሳ የሚመስል ግን ምን ይሆን የዚህ ምስጢር ምን ሲሆን ምክንያቱ ይህ ሁሉ ቅርጽና ምስል ደመናው ላይ መታየቱ ምን መስላለ ደመና ላይ ብሎ ታካች ይጠይቃል ምስሉን አይቶ ለመደነቅ ቀና ማለት ብቻ ይበቃል ምስሉን አይቶ ለመደነቅ ቀና ማለት ብቻ ይበቃል ምስሉን አይቶ ለመደነቅ ቀና ማለት ብቻ ይበቃል